መልካም፣ በጣም ነው የማመሰግነው። ጥሩ አድርገው ነው የተነተኑት አቶ ማሙሸት። እስኪ ወደ ኢኮኖሚያዊ ዘርፍ እንግባ። ኢኮኖሚ ዘርፍ ስናነሳም እንግዲህ በሀገራችን ያለውን ወቅታዊ ሁኔታ በተለይ ማየት እንችላለን። ከኑሮ ጋር የኑሮ ውድነት የኢትዮጵያን ሕዝብ አንገት እያስደፋን ያለው በተለይ በዝቅተኛ ደረጃ ላይ ያሉትን ማሰብ እንችላለን። ከብድር ጋር ተያይዞ ኢትዮጵያ ዛሬ ያለችበት ሁኔታ በጣም የሚገርም ደረጃ ነው ያለችውም። የውጭ ምንዛሬ፣ የኢምፖርት ኤንድ ኤክስፖርት ጉዳይ፣ በአጠቃላይ ግዙፍ ተቋማት እንዲያውም ለዚህ መፍትሄ ይሆናል በሚል ግዙፍ ተቋማትን እንሸጣለን ብሎ እየሸጡ ያሉበት ሁኔታ አለ በመንግስት ደረጃ። እንደው ይህን በተመለከተ ምን ማለት ይቻላል? የነፃ ገበያ ስርዓት ነው የሚለው ኢህአዴግ፣ ከዛም ደግሞ አለፍ ሲል ነፃ ገበያ ስርዓቱ ፌል የሚያደርግበት ወይም የሚወድቅበት ክፍተት ከተገኘ ደግሞ ጣልቃ ገብነትንም ይፈቅዳልና የት ነው እንደው ችግሩ የሚለው እንግዲህ ምንድን ነው? አሁን እኔ የኢኮኖሚ ባለሙያ አይደለሁም። ይህንን ከኢኮኖሚ አንጻር ልተነትነዋል ከሙያ አኳያ ግን የሚታየው እንደ ማንኛውም ኢትዮጵያዊ በዚህ ሀገር ያለውን የኑሮ ውድነት እና መነሻው ለኑሮ ውድነት መነሻው ምንድን ነው የሚለውን ትንሽ ልበል። በመጀመሪያ ደረጃ የሀገራችን ሕዝብ ብዙ የሚሳተፍበት የስራ መስክ ግብርና ነው። በጣም ብዙ ህዝብ ግብርናው ላይ ተሰማርቶ እየሰራ ነው ያለው። ይሄ ደግሞ ግብርናው በደንብ ጎልቶ ገበሬው በደንብ አቅሙንና ጉልበቱን ጊዜውም ተጠቅሞ እንዳያመርት መሬት የመንግስት ነው የመሬት የመንግስት ነው የመሬት የመንግስት ነው ማለት ምንድን ነው? መሬት መንግስት ለክቶ የሚሰጥ ነው። ይሄ ደግሞ ጭሰኝነት ነው። አይሰማውም። በጭሰኝነት ተይዟል ማለት ነው። ጉልበቱን ተጠቅሞ ጊዜውን ተጠቅሞ ረጅም ጊዜ አርሶ እስከሚደክመው ድረስ ሰርቶ ለራሱ የሚሆን አንድ፣ ሁለተኛ ደግሞ ለሀገር ማበረከት የሚገባውን ነገር አያበረክትም። ተለከተ የተሰጠችው ትንሽ መሬት ነች። እሷን ለቀን ሶስት ቀን ያርሳል፣ ታበቃለች። ከዚያ በኋላ ገበሬው ቁጭ ብሎ ነው የሚውለው። ይሄ ደግሞ እንዲህ አይነት አሰራር ደግሞ ገዢዎች ህዝቡ ድሃ ካልሆነ የስልጣን ባለቤትነታቸው አይቆይም። ስለዚህ ድሃ እንዲሆን ይፈለጋል። ድሃ የሚያስበው ስለ ምግቡ፣ ስለ ጉርሱ ነው። ካደገማ፣ በደንብ ከበለጸገማ፣ ገበሬው ምርታማ ከሆነማ ኖ ይላል፣ አልገዛም ይላል። ለምን የሚል ጥያቄ ያነሳል። አየህ፣ ያ እንዳይሆንባቸው ድሃ ማድረግ ይፈልጋል። ስለዚህ ጥገኛ ሆኗል። ታዛዥ ነው። የእነሱን አስተሳሰብ ካልተቀበለ መሬቱ ይነሳበታል፣ ይነጠቅበታል። የከተማውም ነዋሪ ያቺ ጎጆን የከለሰባት ቦታ የእሱ ካልሆነችለት ምን ይሆናል? ጣራና ግድግዳ ነው ያንተ፣ አቶ መለስ እንዳለው ጣራና ግድግዳ ነው፣ መሬቱ የመንግስት ነው ይላል። ስለዚህ መሬት መሸጥ መለወጥ የሚችለው መንግስት ነው። ገበሬው ተቸግረው አይሸጥም፣ አያወርስም፣ በማስያዣነት አይሰጥም። ስለዚህ አዎ ገበሬው ያ የእሱ ቢሆንለት ኖሮ ከዝናብ ይከላከለዋል፣ ከውሃ ይከላከለዋል፣ ከንፋስ ይከላከለዋል፣ እርከን ይሰራለታል፣ በጊዜውና በሰዓቱ ያርሰዋል፣ ልጆቹንና ቤተሰቡን ይዞ ረጅም ጊዜ በእርሻው ላይ ተሰማርቶ ብዙ ምርት ያመርታል፣ ሰፊ እርሻ ቢኖረው። ስለዚህ 85% ወይም 90% ገበሬ ነው ባልክበት ሀገር ላይ የሚቸግረን እኮ እህል ነው። በጣም በሚያሳዝን ሁኔታ እህል ይቸግረናል። ከውጭ ልናስመጣ ነው ስንዴ ይሉናል። ስንዴ እዚህ መዝራት አንችልም? በ21ኛው ክፍለ ዘመን እንዴት ስንዴ እንለምናለን? ስለዚህ እንዳልኩህ ሄዶ የሚያርሰውን ገበሬ አካባቢ አይደለም ብለው ያበሩታል። ይሄ አንዱ እንግዲህ አንዱ ነው ለኢኮኖሚ። ሁለተኛው ውድድነቱ የመንግስት ነጋዴዎች፣ መንግስት ባለስልጣናት ንግድ ውስጥ ገብተዋል። አሁን ነጋዴዎቹ እነሱ ናቸው፣ አስራፊዎቹ እነሱ ናቸው። እነዚህ ሰዎች ቀረጥ አይከፍሉ፣ ግብር አይከፍሉ፣ የቤት ኪራይ አይከፍሉ፣ የሱቅ ኪራይ አይከፍሉ። አስመጪ ላኪ እነሱ ናቸው። በፈለጉት ሰዓት የፈለጉትን ያህል ዋጋ ይጭናሉ። ከዚህ ተመለሱ የሚላቸው የለም፣ ባለስልጣኑ ናቸው። ሌላው ነጋዴ ከዚያ ንግድ ውስጥ እየወጣ ነው ያለው። ስለዚህ የንግድ ስርዓቱ በአግባቡ ተመርቶ ድሃው ህዝብ መሸመት የሚችልበትን አቅም መፍጠር ካልቻለ ይሆናል። ለምሳሌ በደርግ ጊዜ የህብረት ሱቅ የሚባል ነበር፣ የህዝብ አገልግሎት ሱቅ የሚባል ነበር። ነጋዴዎቹን ትቶ ህዝቡ በዚያ ሁሉንም ነገር ሸቀጥ ያገኝ ነበር። ነጋዴዎቹ አስር ብር ሲሉ
እዚያ ወረሱ ከዶ ፋምስ ብራራት ወጥ ይገዛል ከነገርሽ ጋር ከነሽቱ ከነናትሽቱ ልውስታከረ አይሱና ወረሱ እነዚህ ይገው አሁን ደግሞ ሸማች ነው አመጡ ያው ያደርግ ነው ሱሙን የተለወጠው እንጂ አገልግሎት ፍቅ ይለው ሸማች ነው ወጣ ሸማቹ ውስጥ የሚሰበሰቡት ህዝብ ይመረጣቸው አይደለም ካሬ ናቸው ሱቁ ውስጥ ከመውጣቱ በፊት ይሸጡታል ሸማቹ ህዝብ የለው ሌላው በዛው የሚያጃ መንገድ ነው ሌላም በቃ መያጃ ነው መያጃ ነው እሱና እነዚህ ሰዎች ሄደው እዛ ሱቅ ሊሄዱ ሲሉ የለም ነው የሚባሉት ዳ እዚህ ሄዶ የሚገዛበት አቅም የለም ለዚያውም ደግሞ አቅርቦትም የለም ለምንድን ነው ይሄ እነሱ 11 በመቶ አደግም ቢሉ 20 በመቶ አደግም ብሎ 5 በመቶ አደግም ቢሉ መሬት ላይ ያደገ ነገር የለም በዚህ 28 አመት ውስጥ መሬት ላይ ያደገ ኢኮኖሚ የለም ዝም ብለው ግሮስ ፕሮዳክት ወይ ጂዲፒ ይለኩና ከከብረን ከደዚህ ከደዚህ ምን ያቀናጁን ይሄን ይሉታል ኢኮኖሚ እድገት እኮ በትንሿም ቢሆን ዝም ብለህ ስለለካው ሀገሪቱ ኢኮኖሚ ገቢ ማለት ነው ገቢው ለሀገሪቱ ህዝብ ሲካፈል ነው ሌላ ነገር የለም ሲካፈል ነው ምን ያላገኛል ምንም ነገር የለውም አንድ ዶላር ሁለት ዶላር በፍረንጆቹ ይሉታል ስለዚህ ግሮዝ እና ዲቨሎፕመንትን ወይም እድገት እና አቅማቱን አንድ አርጎ አንድ ላይ ነው የሚያመጡት የኮንስትራክሽኑንም የምንሆኑና አንድ ላይ ካሁን ይሄን ያህል ወይ ደግሞ የሚለኩት በጣም በሚዘገንን ሁኔታ የኢኮኖሚ እድገታቸውን የሚለኩት ከደርግ ጋር ይወዳደሩ ከሞተ ሰው ከሞተ ጋር የኢኮኖሚ ይወዳደራሉ እስኪ ከናይጄሪያ ጋር ከደቡብ አፍሪካ ጋር ከግብጽ ጋር አሁን ደርዱት ኢኮኖሚያቸው መጥላቸው የለም አየ ከማይሰራው ጋራ 28 አመት ሙሉ ያቆመ መንግስት ጋር ያወደደው በደርግ ጊዜ ይሄን ያህል ነበር ይሄን ያህል ደርሰናል ይላል እሱ ቢኖር እኮ ከዚህ በላይ ይሰራል ነበር ማለት ነው ስለዚህ ንጹህ ራሱ ትክክል አይደለም ስለዚህ አሁን ምንድነው ክብርና 85 በመቶ ወይም ደግሞ አብዛኛው የህዝባችን ክፍል የሚሳተፍበት ኢኮኖሚ ክፍል ክብርና ሆኖ ያለ ያጣነው ቲማቲም የሚያሳዝነው ቲማቲም ባቄላ ሽብራ ስንዴ ጎመን ሰላጣ እነዚህ ከገበሬው ውስጥ የሚገኙ ናቸው ገበሬው አድጓል ከተባለ የገበሬው ምርት ከፍሏል ከተባለ እነዚህ እኮ የከተማው ኗሪ እነዚህን በረካሽ ማግኘት መቻል አለበት ለምን ብዙ ምርታምና ማለት ነው ማዘመንም ስለዚህ ታዲያስ እንዴት በ21ኛው ክፍለ ዘመን እንዴት ማቲ ይረው ይርበዋል ህዝብ ስለዚህ ገበሬው አላደገም እንዲያድግ አልተመቻቸለትም ዛሬም በሁለት በሬ ነው የሚያርሰው በአንድ በሬ ነው የሚያርሰው ወደ ዘመናዊ እርሻ ተገባ ገበሬውን ወይም ደግሞ ትልቁን ጀርባ አጥንት ተብሎ የሚታሰበውን የኢኮኖሚ ክፍል ግብርናውን እኮ ወደ ዘመናዊነት መለወጥ ነው ይሄን ስልጠናቸው አይሰሙም ኢንዱስትሪ ግብርናውን ይሳበው ብለን ስንል ኖ በግብርናው ላይ ነው የምንተዋው እንዴት ይሄ ነገር የለም ኢንዱስትሪ የሌለው ሀገር ያደርጅ ለምን ይሄ ሁሉ ዩኒቨርሲቲ ቀደም ያልከው ስንተን ያልከው ዩኒቨርሲቲ ዩኒቨርሲቲ ደርሷል አልከ ከሀምሳ ዩኒቨርሲቲ የነበረው ተማሪ የትራ ኢንዱስትሪ ከሌለ ፋብሪካ ከሌለ የጎጆ ኢንዱስትሪ ከሌለ ምን ነው ስነ መስከባቸው አይ ኢንዱስትሪው ሲፋታን የግብርናው ምርት ወደ ኢንዱስትሪ ይመጣል ግብርናው ለኢንዱስትሪ ማለት የገበሬዎች ኢንዱስትሪ ውስጥ ገባባሉ ገበሬዎች ሙሉ ለኢንዱስትሪ ያቀርባል ከኢንዱስትሪ ውስጥ የሚወጣው ምርት ደግሞ መንግስቱ ለገበሬ ይሆናል አይ የተሰሩ እንዴት ከማለት ይልቅ እነሱ ግብርናው ላይ ነው ለስንት አመት ተኙበት ቢሉት የግብርና እድገት ግፋቢ ያሳድግህ አደደገ ይባል የሚያሳድግ ይችላል አይ ሌላ ነገር እንዳለች ሌሎቹ ትልልቅ ኢንዱስትሪ ሰጥተው የነሱ ሸቀጥ ማጋገኛ ነናል እኛ ጋር ለመድረስ ብዙ ሺ አመት ይፈጅናል ብዙ ሞከ ያለው ሌላ ነው እና ሲመቋቋቸው ማይሰሙ ብዙ ምሁራን ያማቋቋቸው ሲፈልጉ አይፈልጉም ያቀርባቸው ሀገሪቱ ነው እንደዚህ ያለ ሆነ የድሮ ድነታችን ይሄ ነው አሁን የመጣው የድሮም በጣም ድሮ እንግዲህ የጥቱ በተመለከተ አሁን ኢትዮጵያ አሁን አይኤምኤፍ ያለው ምንድነው ባለፈው አሁን ማላማ ወጣችን ብሏል የብድር ንካቸውን አልፋቸዋል ነው የተበደሩት ማን ነው ማለት ነው ያ የተበደሩት ግን ዜት አለ
ስለዚህ ዛሬ እነዚያ ባለስልጣኖች ቢሊየነሮች ናቸው። ቢሊየነር ሳይነግዱ ሳይራሱ በደሞዝ እየተከፈላቸው በዚች 10500 ደሞዝ በግሮ ሊወሰዱ በኋላ በቢሊየን በመወሰዳቸው ያለሪት የተበደሩ ገንዘብ የለም። አንግሪት የተበደሩት ገንዘብ ስራ ላይ አለ። እንደደብድሩ ቢሆን ኖሮ ኢትዮጵያ ዛሬ ታላላቅ ከሚባሉት ሀገራት ተርታ በእንስትም ቦታ በልማቱ ቦታ ነበር። ይሄን ሆነ በገፍ ይበደራሉ ቁጥጥር የለም። የምትበደሩንም እኮ ማወቅ አለበት። ስትበደርም እኮ ለምን እንደምትበደረው ማወቅ አለበት። እነዚያ ግን ያ ገንዘብ ግን ዛሬ ተጣራው ይባላል። ይሄንን የደረሰ ብሎም የሚጠይቅ የለም። የቀንጅቦች እንደዚህ ብለ ከማውራት በዘለለ ይሄን ያህል ገንዘብ ተበድረን ነበር መንገድ ተሰራ ተከተባለ ስንት መንገድ ተሰራ ምን ያህል ገንዘብ ወጣበት ካውንት ይደረጋል። ትምርት ቤት ከተሰራ ስንት ትምርት ቤት ተሰራ ምን ያህል ወጪ ተደረገበት? ውሃ ገብቶ ከሆነ ውሃ ለውሃ ስንት ወጣ? ታዲያ የተበደርነው ገንዘብ ይሄ ሌላው ይከደ እንደሌላው ሀገር መጠየቃለበት መጠየቃለበት ስሙ ግን እንትናለው እኔ ምንድነው መፈልገው ይሄንን ነገር ከዚህ ድረስ የሚያስደባቸው ሆኖ ከተገኘ መጥቀ የህዝብ ሀብት መልሱ በዚህ ቀን ይሄን ያደረሰ ብለን መጠየቅ መቻል አለብን። ህዝቡ በህግ ላይ በመንግስት ላይ ትረስት የሚኖረው ለማንኛውም ስታሳየው አሁን ዝም ብለ መናገር ብቻ ትረስት የለም። የትላንቶቹ በዚያ መልኩ ካልተጠየቁ ነገዎቹ የዛሬዎቹ ምን ላይ ያርፋሉ? አያው መጀመሪያ እኮ ትላንትና በቢሊየን ያንዳንዳቸው ሰዎች ሀብት ሲወጣ ነበር። በቢሊየን እውነት እንደሚኖረዋል ውሸት እንደሆነ ያንን አጣጥቶልኝ አርጎ ይሄ ነው ብለ እነሱን በእንግና በሰዓት የህግ በላይነት የፍትህ በላይነት ስታሰብን ዛሬ ያሉት እዚያ መስመር ውስጥ እንዳይገቡ ማስጠንቀቂያ ነገሮቹ ደግሞ ከዛሬዎቹ እንዲማሩ ከነትላንት እኮ እንደዚህ አጥላ ዛሬ እኮ አንድ ለሊት ቢሊየን እኮ ነው እንዳጣረበት ሀገር ነው ያለው። ቢሊየን ከየት መጣ? እንዴት ሰራው? የቀን ገቢ ስንት ነው? የሳምንት የወር የዓመት ገቢ ስንት ቢሆን ነው? ይሄን ያደረገው ተብሎ እኮ አይጠየቅም። እዚህ ነው እንግዲህ ኢኮኖሚ ነው። ስለዚህ ኢኮኖሚያችንም የደቀቀው አው የነጻ ገበያ ስርዓት ብሎ የሚከተሉት ነጻ ገበያ ስርዓት እኮ ምንድነው? ነጻ ገበያ ዜጎች በራሳቸው ፈቃድ መሸጥ መለወጥ የሚችሉትን ነገር ሲያረጉ ነው አይደል? ነጻ ገበያ መሸጥ ነው በቃ ሌላ ነገር የለው። በነጻ መሸጥ በነጻ መግዛት ነው። ያ ማለት ምን ማለት ነው? ስርዓት የለውም ማለት አይደለም። ስታስገባ የምታስገባው ነገር ይታወቃል። ስታስወጣ ደግሞ የምታስወጣው ነገር ይታወቃል። ስታመርት የምታመርተው ነገር ይታወቃል። የምትሸጥበትም ይታወቃል። የምትገዛበትም ይታወቃል እንጂ በዘፈቀደ አይደለም። ስርዓት አለው ሁሉ ነገር አለው። ለምሳሌ ቀደም የኢንቨስትመንት የወጪ ንግዱ መቀዝቀዝ ምናምን ብለኛል ልዘነጋው ነበር። እንግዲህ የምርት ወደ ውጪ የማስወጣትና የማስገባት ሂደት እኮ የሚረጋገጠው ወይም የሚሰራው ሰላም ሲኖር ነው። ለሁሉ ነገር ሰላም ነው። ኢንቨስተሮች ሀገር ውስጥ አንድ ሀገር ውስጥ ኢንቨስት ለማድረግ ሲፈልጉ በመጀመሪያ የሚያዩት የህጉ ጉዳይ እንዴት ነው? የሰላሙ ጉዳይ እንዴት ነው? ሀገሪቱ ላይ የመሬት መንቀጥቀጥ ያሰጋታል ወይ? ጎርፍ ያሰጋታል ወይ? የእሳት አደጋ ያሰጋታል ወይ? የትራንስፖርት የመንገድ አቅርቦት የኢንፍራስትራክቸር አቅርቦት አለ ወይ? መንግስት ያንን ነገር የምናረገውን ኢንቨስትመንት ሴኩሪቲ የሚያረግ የማስጠበቅ አቅም አለ ወይ? እነዚህ ሁሉ ይለካሉ። አንድ ኢንቨስተር ለማድረግ
ስለዚህ እዚህ ሀገር ግን ይሄን ለማድረግ ኢንቨስትመንት ይሄን ለማድረግ የሚያስችል ቁመና ላይ ነው ያሁን ያለው። ማንንም ተነስተ መንገድ ዘግቶ እኮ ይሄን ያህል ብር ካላመጣ አታልፍም የሚባልበት ሀገር ነው ያለው። ይሄን ያህል ካላመጣ እዚህ ፋብሪካ አሰራም የሚባልበት ሀገር ላይ ነው ያለው። ስለዚህ ኢንቨስትመንቱ የለም አሁን። ኢንቨስትመንት ኢንቨስተሮች ወደ ሀገር ውስጥ መምጣት ካልቻሉ፣ ኢንቨስት ማድረግ ካልቻሉ፣ ሀገር ውስጥ ያሉት ነጋዴዎች በደንብ ኢንቨስት ማድረግ ካልቻሉ ልማት የለም ማለት ነው። ልማት የለም ማለት ስራ አጥ በስቷል ማለት ነው። ስራ አጥ በስቷል ማለት ደግሞ ያው የሚመጣው ችግር አንድ ሀገር ላይ ችግር አለ ማለት ነው። አየው እንዴት ተያዥነት እንደሆነ ተያዥ ነው። ስለዚህ በመጀመሪያ ደረጃ የሀገሪቱን ሰላም ማረጋገጥ፣ ከዚያ በኋላ ኢንቨስተሮችን በአግባቡ መጋበዝ፣ እነዚያን ኢንቨስተሮች ያለውጣ ወረድ ኢንቨስት እንዲያደርጉ ሁኔታዎችን ማመቻቸት፣ ያ እነሱ ኢንቨስት የሚያደርጉበት ስራ ብዙ ወጣቶችን ተሳትፎ እንዲያደርግ፣ እነዚያ ወጣቶች ከዚያ ውስጥ ተጠቃሚ መሆን፣ ቤተሰባቸውን መጥቀም፣ ሀገራችን ደግሞ ያ ምርት እየተመረተ ወደ ውጭ ስናደርግ የውጭ ምንዛሬ ማግኘት ነው። እኛ እኮ ማምጣት ብቻ ነው አሁን የምናደርገው። ማምጣት በአንድ ብር 30 ብር እየገዛ በ30 ብር አንድ ብር እየገዛ አይደለም። $1 30 ብር ነው፣ እኛ አንድ ብር ነው የምንገዛው። ይሄ የሆነበት ምንድን ነው? የሀገራችን ኢኮኖሚ እኮ ስለደቀቀ ነው፣ ስለሞተ ነው። ለምንድን ነው የነሱ ብር እያሸቀበ ሄደው? እኛ ኢኮኖሚ የለንም። ኢኮኖሚ ከሌለህ የሌላው ሀገር የመግዛት አቅም የብራቸው የመግዛት አቅሙ ከፍተኛ ነው ማለት ነው። የኛ ደግሞ ትንሽ ነው ማለት ነው። በሌላ መልኩ IMF ውስጥ የምታስቀምጠው ገንዘብ ትንሽ ነው ማለት ነው። ደሃነና ተበዳሪ ነን፣ ምንም የለንም ማለት ነው። ዋስትና የለንም ማለት ነው። ከዚህ አቋያ ሊሰራ የሚገባው ላይ አዋጭ ሆነ። ለምሳሌ ለምን ነዳጅ አናወጣም? ምንድነው ችግሩ? እዚያ ላይ መስራት ስለማይፈልጉ ነው። እስካሁን የመጣው ገንዘብ እንዶ በ50ሺና 60ሺ ቦታ ላይ ነዳጅ ማውጣት የሚያስችል ገንዘብ ነበር ግለሰቦች ወሰዱት። ትልልቅ ማዕድኖችን ማውጣት የሚያስችል አቅም ነበር ገንዘቡ። ወደዚያ ላይ መንግስትም አይፈልግም፣ ህዝቡም አይጠይቅም፣ እንደፈለገ ይሆናልና ምን አርገን ነው ታዲያ ወደዚህ? ትላንትና እኮ ሱዳን ነዳጅ አልነበራት። የብር መጠኗ ከኛ ያነሰ ነበር። ዛሬ እኮ እኛን ያነሰ። ዛሬ እኛ ነዳጅ ከዚያ እናመጣለን? እኛ ነዳጅ የለንም ወይ? ያንን የሚያጠና ባለሙያ የለንም ወይ? ባይኖረንም ገዝተን እናመጣለን። የሚያጠኑልን የሚያወጡልን ግን አይፈለግም። ስለዚህ አንድ ሀገር እድገት ታዲያ እንዴት ሊመጣ ይችላል? በመጀመሪያ ደረጃ እንደነዚህ አይነት ስራዎችን ለመስራት ኢንቨስትመንቱንም ለማድረግ ኢንዱስትሪዎችን ለማስፋፋት ማዕድኖችና ነዳጆችን ለማውጣት በአጠቃላይ ምን ያስፈልገዋል? የህዝብ መሪ ያስፈልገዋል። ከህዝብ ውስጥ የመጣ መሪ ሊጠየቅ የሚችል መሪ ግዙት አቋም ውረድ የሚባል መሪ በድምጽ የተሰጠው መሪ ኢትዮጵያ ህዝብ ያስፈልገዋል። አሁን በጉልበት የመጣ ነው እስካሁን እላችሁ ላይ ጉልበት ደግሞ ጉልበት ነው። እየቀጠቀጠን እየገዛን ነው፣ እያስተዳደረ ሳይሆን እየገዛን ነው። ስለዚህ ከዚህ ገዢ አስተሳሰብ ስንወጣ ያኔ አሁን የምናነሳቸው ነገሮች ምናልባት ፈሬ ይዞ ይሆናል። እንደው የግዙፍ ተቋማትን መሸጥ ጣልቃ መግባት ብሎ የሚያደርጉት ሙከራ እሱ ራሱ እንግዲህ ምንድነው አሁን ጅማሮ ልክ ሌሎቹ ሀገሮች እንደሚያደርጉት እና አሜሪካን እንደሚያደርጉት አይነት ነገር ይመስላል። እነሱ ንግድ ውስጥ አይገቡም፣ ታክስ ብቻ ነው የሚሰበስቡት። አብዛኞቹ ሀገራት ታክስ ነው የሚሰበስቡት። መንግስት ስራ እድልን ያመቻቻል፣ ከነጋዴዎቹ ግብር ይሰበስባል፣ ልማት ያፋጥናል በተሰበሰበው እንትን። የእኛ ሀገር በመጀመሪያ ደረጃ የህግ ስርዓቱም የለም እኮ ያንን ለማድረግ የህግ ስርዓቱም የለም። ዛሬ በመንግስት የተያዙት መስሪያ ቤቶች ሲዘርፉ የነበሩ አለቆቻቸውም ሰራተኞቻቸውም መስሪያ ቤቱም ራሱ የነበረን እንትን ዛሬ ወደ ግል ይሸጣሉ ነው ብትለው፣ ከዚህ ተሞክሮ ተነስቶ ያኛው ስርቆች ውስጥ ነው የሚገባው። የታሰረበት ወይም ደግሞ ወደዚህ እንዳይሄድ የተደረገበት ነገር የለም። ይሄ አንዱ ነው። ሌላው እነማን ናቸው የሚገዙት? ያን ነገር ገዢዎቹ ማን ናቸው? ሻጮቹ ማን ናቸው? ለመሸጥም እኮ በህዝብ የተመረጠ መሪ መሆን አለበት። ለመሸጥ በራሱ
አሁን የተመረጠ በህዝብ የተመረጠ መሪ የለም እንደሌላ አላማ እንዳያውሉት የሚልም አለ እንዴ ታዲያስ እሱ እኮ ነው ማለት ስለዚህ አሁንም ዛሬም በዚህ ዘረኝነት ባቀነቀነ ጽንፈኝነት ባቀነቀነ ወይም ደግሞ የተረኝነት ስሜት በሚል አስተሳሰብ ትላንትና እነዚያኞች ሲያረጉ ደግሞ አሁን እነዚያኞች እናረጋዋለን በሚል አስተሳሰብ ገብተህ የህዝብን ሀብትና ንብረት ለመሸጥ ስታረግ ደግሞ የህዝብ ንብረት የት ሊወድቅ እንደሚችል አስብ። ስለዚህ ይህም ጥንቃቄ ያስፈልገዋል። ምንም የሚያስቸኩል ነገር የለም። እስከ ዛሬ እንደተበደልን ተበድለናል። የህዝብ መሪዎች እስከሚመጡ ጊዜ ድረስ መጠበቅና መንግስት ከንግዱ ውስጥ ወጥቻለሁ ካሁን በኋላ የግል ድርጅቶች ፕራይቬት ሴክተሮች መስራት አለባቸው ብሎ ለነዚያ ሲፈቅድ ያኔ እነዚህ ነገሮች አሳልፈ ተሰጣለ ችግር የለም። መንግስት ከዚያ በኋላ ታክስ ኮሌክት ያደርጋል በዚያ ስራ ይሰራል ማለት ነው። ልማት ያለማል ከዚያ በኋላ ያህዝ በከፈልኩት ግብር በዚህ መንገድ ላይ መሄድ አልችልም ይላል። በከፈልኩት ግብር እዚህ ቆሸሸ መንደር ላይ መኖር አልችልም ይላል። በከፈልኩት ግብር አገልግሎት ማግኘት ሰርቪስ ማግኘት አልቻልኩም ይላል። አየው ያኔ ግብር ከፋው ግብር ተቀባው ሁሉም ምን ይሆናል? ጠያቂ አለ ተጠያቂ አለ ልማት ይሄዳል ማለት ነው። አሁን ይሄ ሁሉ ቢወጣ ቢወርድ የሚጠይቃለን ያገሪቱ ግብር የት ነው ያለው? የት ነው የሚወረው? ግብር ለዚህ ሀገር እኮ ግብር ለመክፈል ሄደህ እኮ ብር ይዘበሻንጣ እኮ ተሰልፈ የምትሆንበት ሀገር ነው ያለው ሌላው ቀርቶ። ስለዚህ ሲስተም የለም። ሲስተም ሳይኖር ሁሉን ነገር ዝም ብለህ የምትሰማውን ሁሉ ለማድረግ መሞከር የጅል ስራ ነው። አዎ ሲስተም ይኖረው ሲስተም በመጀመሪያ ሲስተም ነው መዘርጋት ያለበት። ሲስተም የአሰራር ሲስተም የቁጥጥር ሲስተም የግብአት ሲስተም በአጠቃላይ ሲስተሙን ከዘረጋ ከዚያ በኋላ በሲስተም ነው የምትገናኙት። ምንም ችግር የለም። አሁን እንደው እንደ ሞዴልነት ብንወስድ ውስጡ ያለውን ሌላውን ነገር ትተህ ሲስተም ትንሽ አየር ምንትደው ትንሽ ወደ የኢንተርናሽናል እንትን ስላለ ሰራተኛው የምትቆጣጠረው በሲስተም ነው። ደብዳቤ ጽፈህ አባረህ ምን የለም ሲስተም አለ። ሲገባ ሰዓቱን ካለፈ ሲስተም ነው የሚይዘው። አላረፈርኩም እኮ በዚህ ነው የገባሁት አላየኝም አይልም ሲስተሙ ይዞታል። አየህ ሁሉም ቦታ እንደዚህ አይነት የአሰራር ሲስተም ከተዘረጋ የጠያቂነትና የተጠያቂነት ሲስተም ከተዘረጋ ካለቃ ጋር ጭቅጭቅ የለም። ከዚያ በኋላ ሰዎች ምን ይሆናሉ? በስራቸው ይገመገማሉ በስራቸው ይወድቃሉ እንጂ አየኛ ላይኝ የሚል ያሰራል ሂደት አይኖርም ማለት ነው። መልካም አቶ ማሙሸት በጣም ይገርምና ሰፋ ያለ ጊዜ የሚጠይቅ ነው። እንደው ወደ ሶስተኛው ልጓና ፖለቲካዊ ጉዳዮችን በተመለከተ ኢትዮጵያ የገጠማት ፈተናዎችና ባለድርሻ አካላት ሚና በሚል ርዕስ እየተወያየን ያለ ነው። አድማጭ ተመልካቾቻችን የፖለቲካ ጉዳዮችን ስንመለከት መንግስት እንደ መንግስት መንግስታዊ ሚናውንና ኃላፊነቱን ተወጥቷል ወይ? እንዳብነት ግጭቶች እንደተባለው የኑሮ ውድነት የተለያዩ አካላት ጣልቃ ገብነት የአባይ ግድብ ጉዳይ እንደው የፓርቲያዊ ተግባቦት መላላት ይሄ በአጠቃላይ ፌል አላደረገም ወይ? እንደው ስርዓቱ ፖለቲካዊ እንትኑ ከኢትዮጵያ ወጥቶ አይደለም ከኢትዮጵያ ከብሔር ወጥቶ ወደ ኢትዮጵያ ከዛም ምስራቅ አፍሪካን ለቁመ ለመቆጣጠር በሚያስችል መብትና ጥቅሞች ሊያስከብር በሚያስችል ቁመና ላይ ይገኛል። አሁን እነዚህ ያነሳቸው ሐሳቦች በሙሉ የመላላቱ የመዝረክረኩ በአጠቃላይ የመጡት የፖለቲካው መበላሸት ነው። ጭንቅላት ከሌለ እግር ሊሄድ አይችልም። የሚያዘው ጭንቅላት ነው። እጅም ስራ ሊሰራ አይችልም። አሁን የነዚህ ሁሉ የኢኮኖሚ ጉዳይ፣ የማህበራዊ ጉዳይ፣ የሰላም ጉዳይ ያነሳናቸው በአጠቃላይ ሂደቶች ማጠንጠኛቸው ምንድነው? ፖለቲካው። ፖለቲካው ደግሞ የሚያርፈው የት ላይ ነበር ማለፍ ያለበት? የህግ ጉዳይ፣ የህግ የበላይነት ጉዳይ ላይ ነው። የህግ የበላይነት በሌለበት ሀገር ላይ በሌለበት ጉዳይ ፖለቲካ ሊሰራ አይችልም። ፖለቲካ በሌለበት ሀገር ላይ ሰላም ሊኖር አይችልም። ኢኮኖሚ ልታሳድግ አይችልም። ፖለቲካው ያማስለዋል ገብቶ። ስለዚህ አሁን ምርጫን ጉዳይ የፖለቲካን ጉዳይ ስታነሳ ምርጫ ሰላም ነው ይፈልግ በቃ ሰላም ነው በቃ ምርጫ ሰላም ነው። ምርጫ ዲሞክራሲ ነው። ከሰላም ውስጥ የምትወጣው መልካም ነገር ነው። ሰላም በሌለበት ሀገር ላይ ምርጫ ልታረግ አትችልም። ሀገር በኮማንድ ፖስት ውስጥ ተከገባ በኋላ ምርጫ ልታረግ አትችልም። ወታደር ነው አሁን ሀገር እየገዛ እያስተዳደረ ያለው ማለት ነው። ከዚህ አኳያ
አሁን ፖለቲከኞችን ስታይ ፖለቲካው ውስጥ ያሉትን ሰዎችና ፖለቲካውን ብዛቱን ስታይ ለምን ያሁሉ ሆነ? ምንድን ነበር ጥቅሙ? 170 ፓርቲ 160 ፓርቲ ከማደናገር ይዘለለ ምን ይሰራል? እስቲ ንገረኝ። በምርጫ ብንገባ አንድ ድምጽ ነው የምናገኘው እኮ ለምንድን ነበር ያ የተደረገው? ማደናገር ነው። መልቲ ፓርቲ ሲስተምን ማስረተናል ነው። መልቲ ፓርቲ ሲስተም ማለት ብዙ ቁጥር ያለው ፓርቲ ማዘጋጀት አይደለም። መድብለ ፓርቲ ብዙ ቁጥር ማብዛት አይደለም። የሚፎካከሩ ሁለትም ሊሆኑ ይችላሉ፣ ሶስት ሊሆኑ ይችላሉ። እነዚያን በነጻነት እንዲወዳደሩ እንዲፎካከሩ ህዝባቸው ፊት ቀርበው ሐሳባቸውን እንዲሸጡ ማረግ ነው። እዚህ ሀገር ግን ለሁሉም ይሰጣል። ለእያንዳንዱ ቋንቋ ወደ 80 ምናምን በህረሰብ ነው ያለው አይደል? በዚያ ልክ ሁሉ ድርጅት ተፈጥሯል። የፖለቲካ ድርጅት ተፈጥሯል። ተመልከት፣ በ9 ክልል አለና 9 ቦታ ነው አሁን ያለው። አግሪቱ አሁን 9 ቦታ ነው ያለችው። ይሄን ሳታስር ይሄን ሳታጸዳ አሁን ሄደህ አባይ ሲጀመር የታሰበበት ፕሮጀክትም አልነበረም። የምዕራብ አፍሪካ አመጽ የተነሳው የነ ቱኒዚያ፣ የነ ግብጽ፣ የነ ሊቢያ፣ የነ የመን የነበረ አመጽ እኛም ጋር ያረባ ሀገራት ማለት ነው። አብዮቱ የኛ ሀገር ያኔ ይመጣብናል በሚል ያሉት ድንገት ለአዲስ አመት በስርዓት ብለው ይዘውት የመጡት ነገር ነው። ለዚህ ነው ጭቅጭቁም የማያልቀው። በእውነትም ላይ ስላልተመሰረተ የኢትዮጵያ መሪዎችም ስላልሆኑ እሱ መፈጸም አይችልም። ይህን ያኔም ነግረናቸዋል። ኤክስ ፕሮጀክት ብለን ይዘነው ነበር ነው ያለው። ክርክር ላይ ቀርበን ኤክስ ፕሮጀክት ካልክ ኤክስ በጀት ያስፈልገዋል አይደለም? ማይጣው እንዳንገልጸው ፈልገን ነው ግብጽን እንዳተልን ካሉ በጀቱ ኤክስ ተብሎ መያዝ አለበት። እኛው መሐንዲስ፣ እኛው ገንዘብ፣ እኛው ምን ተባለ ለፕሮፓጋንዳ ነው እሱ። የግብጽ ሁኔታ መጣናት አለበት። የዓለም የውሃ ህግ መጣናት አለበት። ዙሪያውን ያሉት ሀገራት መጣናት አለባቸው። ኢትዮጵያ ከዚያ በኋላ ተወደደም ተጠላም እኮ አባይን መገደብ መብት አለ። እዚያም ድረስ ላይ ሆነ ይችላል። ለምን እዚያ ድረስ ሄደ? በራሱ ለምን እዚያ ድረስ ሄደ? ስለዚህ በውርድ ድንበር የተጀመረ ነው። ያንን እናስተካክላለን፣ ወደዚህ ዳይቨርሽን እንሰራለን፣ የህዝብን ስሜት ወደዚህ ዳይቨርት እናደርጋለን ብለው ለጊዜው ሰሩበት። አባይ ባይ ተባለ፣ ዘፈኑ ወጣ፣ አቀንቃኙ ሁሉ አቀነቀነ። ምን አለ? ለዚያ የተባለው ገንዘብ የለም፣ ተበልቷል። ማበላው የጠየቀ የለም፣ የተጠየቀም የለም። ለአምስት ዓመት ነው ያልቃል የተባለው፣ አላለቀም። አሁን ስንት ዓመቱ ነው? 2003 ነው እንግዲህ። ከዚያ እስከዚህ አለ፣ አስበው እንግዲህ ቁጥሩ። ስለዚህ ገና አሁንም ገና አላለቀም። ገና አሁን ወደ 40 ቢሊዮን ብር ይጠይቃል ተብሏል። አያልቅም። በዚህ መንግስት፣ በኢህአዴግ መንግስት ያ ፕሮጀክት አያልቅም። ስለዚህ እንደውም እንዳያልቅ ያ ፕሮጀክት እንዳያልቅ ያቺ ሀገር ደግሞ ግብጽ የምትባል ሀገር ደግሞ ለሌሎች ገንዘብ እየሰጠች ደግሞ እዚህ ትርምስ ትፈጥራለች። ታዲያስ ግድ ነዋ። ከእሷ እየተቀበለ የሀገሩን ህዝብ ሲያተራምስ ይውላል ገንዘብ እየተቀበለ። ከዚህ አኳያ ሌላው አሁን እንግዲህ እሱን ጥሩ ጥያቄ ነው ያነሳልኝ። አሁን ለምንድን ነው ምስራቅ አፍሪካ ላይ የኛ ጀረዘመው አገራችን ውስጥ ያለውን ህዝባችንን ቅድሚያ ሰላም ማስያዝ ለአንዱ ሰዋችን እንኳን ህይወት ዋጋ መስጠት የለብንም ወይ የሚለው አስተሳሰብ የመልካም ሰው አስተሳሰብ ነው። በመጀመሪያ ቤትህ ልጆችን ሳታበላ አንድ ገበሬ ልጆቹን ሳያጠግብ ሳያበላ የሚበሉት ነገር ሳይኖር ለገበያ ይዞ ህል ሊወጣ አይችልም። ፖለቲካውም ይሆን ውስጥ ያለው ትርምስ በየቀኑ ሰዎች እንደ ቅጠል እየረገፉ እየሞቱ ምስራቅ አፍሪካ ላይ ሄደህ ኤርትራ ላይ ሄደህ ሌላውን ነገር የምታደርገው ነገር ሁሉ ከታይታ የዘለለ ነገር ሊሆን አይችልም። ታይታ ለእኔ የመታየት ጉዳይ ነው። መልካም ናቸው ለመባል ካልሆነ መስተቀር ወደ ውስጥ ገብቶ መስራት ያስፈልጋል። መጀመሪያ ለራስህ ማሰብ ያስፈልጋል። በዘር ትርምስ አገር እየተተራመሰ
ዜጎች እየተራቡ እየተጠሙ አሁንም እየተሰደዱ አሁን ተላንትና የሰማነው አለ ቤሩት ላይ ወደ 34 ኢትዮጵያውያን ሞተዋል። ለምንድን ነው ሄደው የሞቱት? ስለሌለን አይደል? እነሱን እንዲኖርን ማረግና የነሱን ስደት ፍልሰት ማስቆም ከዚያ በኋላ ከሌሎች ጎረቤት አገሮቻችን ጋራ በሰላም መኖር አለመንካት ነው እኮ። ሄደዚያ ከሌን ስላስታረቀ ከሌን ስላመጣ አይደለም ትልቅ መጥቶ ነው። ኢትዮጵያ የሌሎች ጎረቤት ሀገሮችን ጥቅምና መብት አለመንካት ነው ትልቅ ሊያርክ የሚችለው። የነሱን ጥቅም ካልነካ ከነሱ ጋራ በአግባቡ የምትሰራ ከሆነ ሄደ ድንበራቸውን ማትነካ ከሆነ ሄደ የነሱን የሆነ ነገር ማታፈርስባቸው ከሆነ ሰላም ነው። ምንም በሌላ ትልቅ መሆን ምንም አያስፈልግም። ትልቅ መሆን መጀመሪያ በራስ ቤትን ትልቅ አድርገህ ሌላው ያከብርሃል። አንተ የተሻለ ሰላም በአገር ውስጥ ታሰፍን የተሻለ ኢኮኖሚ እድገት ሲኖር የተሻለ የፖለቲካ ስርዓት ሲኖር የተሻለ የፍትህ ስርዓት አገር ውስጥ ሲኖር ሌሎች እኮ ያከብራሉ ይመጣሉ። ምን ችግር አለ? ራሳቸው ይመጣሉ። የዚህን አገር ተሞክሮ ወስደው እነሱ ገብተው እጃቸውን እንዲቦጫረቁበት ማድረግ ግን አያስፈልግም። ግራቱን ያላበላቁት እንዳላቸው ይተዋል። አሁን እኮ በሩን ከፍታላቸዋል። ማንንም እንደፈለገ ያርጋል ይሄን ነገር። ማንንም ተቆጣጣሪ የለው። ስለዚህ ሳሳቢው ስሉ ስሉ አሁን ይመዟቸው ነው ይመዟቸው። ያቺ ገናና ሀገር ያቺ እንዲያ ባውድ አደባባይ ላይ የሚሟገቱላት ዜጎች የነበሯት ተሟጋች ጠበቃ የነበራት ሀገር ዛሬ እኮ ማንንም የሚሟገትላት የለም። ማንንም ወደብ ስታጣማ ተሟገተላት። በአንደኛው ክፍለ ዘመን እኛ ወደብ የለም ነበረ። ለምን ተሰጠ? የሚሟገት ስለሌለ ነው። እነዚያን ተላላቅ ሰዎች ስናጣ የሚሟገት የለም። አሁን አንዴ ጅቡቲ እንሄዳለን፣ ከጅቡቲ ፊቱን ሲያዞርብን ሱዳን እንሄዳለን፣ ሱዳን ፊቱን ሲያዞርብን ጅቡቲ እንሄዳለን። ለእነዚያ ወደቦች የምናወጣው ገንዘብ ዛሬ እየፈለሱ የሚያልቁትን እህቶቻችንና ወንድሞቻችንን አንቀባሩ ያለው ነበር። የደበቅነ ራሱ አሁን በቅርቡ እንኳን ባፋር ላይ የተፈጸመው ጥቃት ዘግናኝ የሆነ ጥቃት ነው። የሰባዊ ድርጊት ነው። ከጅቡቲ መጣው የታጠቁ አካላት ናቸው። ይሄን ራሱ ለመሸፈን ሲባል ያው ስለሚታወቅ ማለት ነው የወደብ ጉዳይ ሌሎች ችግሮች ስላሉብን እንደዚህ አይነት ዘግናኝ ጥቃት የፈጸሙ አካላት እንኳን እነሱ ናቸው ለማለት የሚፈሩበት። የዚህ መንግስት ትልቁ በሽታው የሚሰራውን ያለማወቅ ይቅርታ አድርግልኝ። መንግስት ማለት ስራው የመጀመሪያ ቁጥር አንድ ስራው የህዝብን ሰላምና ደህንነት ማስጠበቅ መጠበቅ፣ ሌላ ስራ የለው። በቃ ሰው አምራች አይደለም፣ የሚያመርተው ህዝብ ነው። ያንን የሚያመርተውን ህዝብ ሰላሙን ደህንነቱን ጠብቆ ውሎ እንዲገባ ማድረግ ነው የሱ ስራ። እሱ ግን ይሄን ሁሉ ዘንግቶ ገንዘቡ ላይ ነው የሚጠለጠለው እንጂ አፋር ያን ያህል ሰው ሲሞት መግለጫ እንኳን አልሰጡበትም። እነሱ የደንታቸው አይደለም። መከላከያ ሚኒስትር የሰጠው ነው አይተናል። መከላከያ ሚኒስትር የሰጠው መግለጫ እንደው ከጅቡቲ መጥቶ ጥቃት ፈጽመ ታጣቂ የለም የሚል ነው። እንደውም የቆጣ ነው። አሁን ሰላም ወሰድኩኝ ይሄ እኮ የነበረው ውሸት ነው። እንግዲህ ይሄ ኢህአዴግ የሚባል ንገር፣ ይሄ ኢህአዴግ የሚባል ያደገበት የኖረበት ውሸት ነው። ይሄ ውሸት ምን እንዳስከተለባቸው ዛሬ እንኳን ያውቁ። ትላንትና እኮ አንድም ሰው አልገደልንም፣ አንድም ሰው አላጠፋንም፣ ሁሉንም በግና በስርዓት ነው የምናስረው፣ አሸባሪ ናቸው ያለው ወንጀላቸው አላሰርናቸውም ሲል የነበረውን እኮ በአደባባይ ወጥቶ እኛንን አሸባሪዎች እኛንን ስናሸብር የነበር ነው ብሏል። አይደል? 28 ዓመት 27 ዓመት የተሸፈነው ውሸት ወጥቷል። ግን ከዚያ ውሸት ያለመማር እንደገና ተመልሶ ምን አለ? ወንድሞች ነው የተገደሉት እኮ ወንድሞች ነው። የነሱ ወደብ ጠንቀር ብሎ ይቀራል እንጂ የገደለው ከዚህ የመጣ ነው ብለህ ብትናገር አንደኛ ለወገንህ ቆማል፣ ለህዝብህ ቆመሃል፣ ላለህበት ወንበር በትክክል አገልግልሃል፣ በታሪክ በህሌናና በሞራል ተጠያቂ ከመሆን ድንሃል ማለት ነው። ዛሬ ላይ ሆኖ ይሄ ባይወጣ ነገ እኮ ይወጣል። ይህ ጉዳይ መውጣቱ አይቀርም አይቀርም። እንደው አቶ ማሙሸት ጅምሮቻችን በዙ፣ በጣም በርካታ የሆኑ ኢትዮጵያ ውስጥ ጅምሮች አሉ። እነዚህ ጅምሮች ደግሞ የምርጫ ፖለቲካ ፓርቲዎች ጉዳይ የሚያይ እንችላለን። አዋጁ ወደ 70 እና ከዛ በላይ የሚሆኑ ፓርቲዎች እንዲሁም እናንተ የምንጨምሮ የተቃወሙት ነው። እስካሁን ድረስ መፍትሄ አልመጣለትም። የአባይ ጉዳይን በተመለከተ እዛም ውስጥ ላይ ብዙ ችግሮች እንዳሉ ነው የምንሰማው። በተለይ ግብጽ እየሰራች ያለው እንቅስቃሴ ቀጣይ መሻገር እና መሄድ ያለብን ርቀት እንሄድ ዘንድ እንደው
ከማን ምን ይተበቃል? ወደ መፍትሄ አቅጣጫው እስኪ ባለረሻ አካላትን እንጀምርና መንግስት ምን ያርግ? የፖለቲካ ፓርቲዎች ምን ያድርጉ? በተለይ አንድነትን ስም የሚያቀነቅኑ የፖለቲካ ፓርቲዎች ምን ያድርጉ? ሌሎች የህብረተሰብ ክፍሎችስ? ወጣቶች አሉ፣ ሴቶች አሉ፣ የራሳቸው ሚና እንዳላቸው ይታወቃል። የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ። አገር ተጠብቃ የቆየችው በእነዚህ አካላትም ርብርብ ነው ብለን ስለምናምን ማን ምን ያድርግ? በመጀመሪያ ደረጃ የዚችን ሀገር ችግር ለመቅረፍ ሀገራዊ መግባባት ላይ መድረስ ያስፈልጋል። አሁን የምናነሳቸው ፖለቲካ ያነስተናል፣ ኢኮኖሚ ያንስተናል፣ የሰላም ጉዳይ አንስተናል፣ የምርጫ ጉዳይ አንስተናል፣ የፍትህ ጉዳይ አንስተናል። አጠቃላይ መፍትሄ ሊያገኝ የሚችለው በመጀመሪያ ደረጃ ሀገራዊ መግባባቱ ላይ መሰራት አለበት። ሀገሪቱ እንዴት ትማር? በቃ ሀገሪቱ ኢትዮጵያ ታስፈልገናለች ወይስ አታስፈልገንም የሚለው አስተሳሰብ መቅረብ አለበት። ከዚያ ላይ ቁጭ ብለው አሁን እነዚህ ያልካቸው ባለድርሻ አካላት፣ ፖለቲከኞቹ፣ የሃይማኖት መሪዎቹ፣ የንግድ ማህበረሰቡ፣ ወጣቱ፣ ሲቪክ ማህበረሰቡ፣ ሴቱ፣ በአጠቃላይ እነዚህ ቁጭ ብለው በየወኪሎቻቸው ይህቺ ሀገር ታስፈልገናለች አታስፈልገንም መነጋገር ያስፈልጋል። አታስፈልገንም የሚል መደምደሚያ ላይ ከተደረሰ እንለያያለን። ታስፈልገናለች ከተባለ እንዴት ታስፈልገናለች? የት ድረስ ነው የምታስፈልገን? እሱ ላይ መስማማት ከደረስክ በኋላ የሚባለው ነገር ይመጣል። ምን ለድርድር የሚቀርብ ነገር ነው? ሀገር ኢትዮጵያ ታስፈልገናል አታስፈልገንም የሚለው አሉ የሚለው ኢትዮጵያን ማየት አንፈልግም የሚለው አሉ፣ ስሟን አታንሱብን የሚለው አሉ የሚለው አሉ። ስለዚህ ያኔ አብዛኛውን ህዝብ እንደዲሉ እሱ ነው እንግዲህ ይሄ አሁን እየበረዙት ያሉት ይሄ ነው እንግዲህ ይበርዛሉ። ይሄ እንግዲህ ምንድነው ኢትዮጵያ የዜጎቿ እስር ቤት ሆናለች የሚለው አሉ። ኢትዮጵያ እንደውም እስካሁን ድረስ ለኛ መሞቻ ሆናለች የሚለው አሉ። ኢትዮጵያ እንደውም በዘመናት መካከል ስትገፋ ኖራለች እኮ ያሰብኛ ያራሳችንን ዘው እኛ ራሳችንን ገንጥለን ይዘን እንሄዳለን አሉ። ያ ነው እኮ አንቀሳሳቸው። አዎ አንቀስ 39 ዝም ብሎ የተቀመጠ እንዳይመስል። እሺ አንቀስ 39 እንደነዚህ አይነት ጽንፈኞች ሀገር ለማፍረስ ያቋቋሙ እንዲጠቀሙበት ያቋቋሙት አይ እሱ እዚያ እሱን አስቀምጠህ እዚያውን በሀገር መግባባት ላይ ሳሰራ እንደነዚህ አይነት ንግሮችን ሳታስቀምጥ ዳርዳርታ የሚለው ህገ መንግስት ለማሻሻልም አንዱ ይሄ ስላለ አዎ እነዚህ ነገሮች እዚህ አስቀምጠህ ስለሌላ ጉዳይ ልታወራችን። አሁን ለምሳሌ ምርጫ ብታወራ እኔ ለምሳሌ አሁን ምርጫ ተወዳደርኩት ላይ አንቀጽ 39 ነው አክዛለሁ በሀገር መግባባት ላይ አልደረስኩማ ይሄ ህገ መንግስት መሻሻል አለበት እንላለሁ በሀገራዊ መንግስት ላይ አልተስማማሁማ አይ ስለማመጣው የኢኮኖሚ እድገት ብልጽግና ቴክኖሎጂ ሌሎች እንትኖች አይደለም ማወራው አይ ህዝቡም ይስማኝን አይ ህዝቡም ይስማኝን እነዚህ የተሰነቀሩ የህዝብ ጥያቄዎች ያልተመለሱ ያደሩ ትላንትና ብዙ ህዝብ የሞተባቸው ብዙ ህዝብ ዋጋ የከፈለባቸው ጥያቄዎች እንዳሉ ናቸው። እነሱ ላይ እነሱን መልስ ሰጠህ መግባባት ፈጥረህ እንግዲህ ታዲያ ምን ያረጋል? መንግስት ከሌለ ህዝቡ የመረጠው ሰው ከሌለ ወደፊት እንዴት ልንሄድ እንችላለን ብለህ ቁጭ ብለህ ካልተነጋገር ከበስተቀር አሁን በሚደረግ ሂደት የትም ድረስ አይችልም። ለመጀመሪያ ሀገራዊ መግባባት ላይ መድረስ የመንግስት ኃላፊነት ይሄንን ማመቻቸት ነው ያለው። ይሄንን ማመቻቸት እንዴት እንመራ እንዴት እንሄድ በኢትዮጵያ ጉዳይ ላይ እንዴት እንስማማ እነማን ማሆነን እንስማማ ስምምነታችን ምን ይሁን አይዮ በምን እንስማማ እነዚህ ነገሮች ካስቀመጥካቸው በኋላ ምን ትላለ? አለቀ። አሁን የአሜሪካ ውድድር አለ። ስለ አሜሪካ የሚነሳ ነገር የለም። እኔ የተሻልኩ ትምህርት ቤት አስተምራለሁ፣ እኔ የተሻልኩ ኢኮኖሚ አመጣለሁ፣ እኔ የተሻልኩ ህዝቡን ወደፊት ይወስዳለሁ ነው እንጂ አሜሪካ እንዲኮናለችና እንዲትሁን የሚል አይነሳም። በሀገር ጉዳይ ላይ ያነሱ ስለ ምርጫ ነው የሚያነሱት። እኔ ከትራምፕ የበለጠ ሀገሬን አሳድጋታለሁ ነው የሚለው። የእኛ ሀገር ምርጫ ግን ምንድን ነው የሚሆነው? አሁን ምርጫ ሲሆን ምንድን ነው? ህገ መንግስቱ ትክክል አይደለም። የመጀመሪያው የማንነት ጉዳይ ተጥሷል። የመጀመሪያው ነው። በኢኮኖሚ ደህ ይቻለው ሌላው አፈናቀለኛል። አዮ ለምን ተፈናቀልኩ? ከኢትዮጵያ ምድር ላይ ለምን ተባረርኩ? ለምን ተፈናቀልኩ? አዮ እንዴ አይነት ነገር ቁርሾች ነው የምታነሳቸው? አየ ሀገር ጉዳይ ላይ ገብተህ አትሰራም። ስለ ልማት አታወራም። እንዲህ አይነት ነገሮችን እየነከስ ተዋጣለህ ህዝቡን የኔ የምትለውን ህዝብ ይዘት ሄዳለህ ማለት ነው። ያ ደግሞ ያው ሊደርና እዚያ ፓርላማ የሚገባ ስምምነት የለም ያው እንደዚህ ሲባል አለ የሚኖረው።
መጀመሪያ በሀገራዊ ጉዳይ ላይ መስማማት፣ መነጋገር፣ መወያየት ኢትዮጵያ የምታስፈልገን ሀገር ነች። ወደፊት እንዴት እንወሰዳት ይሄ ነው። በኢትዮጵያ ጉዳይ ላይ ህዝቡ ነግሮበት፣ ምሁራኑ ተመካክሮበት፣ ሴቱ፣ ወጣቱ፣ ፖለቲከኛው ተመካክሮበት ካበቃ በኋላ ምን ታደርጋለህ? አለቀ። ከዚህ በኋላስ ፓርቲዎች እንወዳደር። ምን እንስት ሐሳብ ነው የምትሸጠው? ከዚያ በኋላ አየው ሐሳብ ትሸጣለህ። ፓርቲዎቹ እንግዲህ ፓርቲዎቹ አሁን ይሄ ሁሉ ፓርቲ በመጀመሪያ ደረጃ እኔ በጣም አጥብቄ የምቃወመው 170 160 ፓርቲ ለኢትዮጵያ አያስፈልጋትም። ችግራችን ምንድን ነው? ሁሉ ፓርቲ ወጣበት። አንዱ ኢህአዴግ ተጠቀምበታለሁ ብሎ በዚያ መረባ ብርጫ ቦርድ የፈለፈላቸው ናቸው። እነሱ አንዳንድ ድምፅ ሲወጡ እኔ ሁለት ድምፅ ወስዳለሁ ብሎ ያደረገው ነገር ነው። ካልኩሌሽኑ ያ ነው። እኛ 12 አንድ ምርጫ ክልል ላይ 12 ሰው ብንከራከር እኛ አንዳንድ ድምፅ 12 ተችኑ እሱ 12 ይወስዳል ማለት ነው። አየው ያ ነው። ስለዚህ አውቀንበት ለህዝብን እንታገላለን ካል፣ ህዝብንና ሀገርን እንጠቅማለን ካል ይሄ ሁሉ ፓርቲ ምን ሆነ አለበት? መጥበብ አለበት። ወደ 3 2 መጣመር አለብን፣ መዋሃድ አለብን፣ ግንባር መፍጠር አለብን። ህዝቡን አናደናገር። ያኔ ብርቱ ተፎካካሪ ብርቱ ተገዳዳሪ እንሆናለን። ኢህአዴግ ባንድ በኩል ቢሆን እኛ ባንድ በኩል ብንሆን ፓርቲዎቹ ከዚያ በኋላ ለህዝቡ ምቹ ነው። የሚያመጣው ነገር የለም። አንደኛ ህዝቡ እውቀቱን አንከፋፍለው፣ ጊዜውን አንከፋፍለው፣ ድምፁን አንከፋፍለው እኛ ይህን ሁሉ ደግሞ እንወስዳለን ማለት ነው። እውቀት ህዝቡ ይሰጠናል፣ ጉልበት ይሰጠናል፣ ፋይናንስ ይሰጠናል። አየው ይህን ያደርግልናል። በዚህ እንሄዳለን። ምሁራኑ ዝምታውን ሰብሮ መውጣት አለ። ምሁርነት ሲጀመር 360 ዲግሪ ማየት ነው፣ ሌላ ነገር የለውም። እንደ ጋሪ ፈረስ ለእህል ብቻ ለመብላትና ለመጠጣት ብቻ ፕሮፌሰር ዶክተር መሆን አያስፈልግም። እሱንማ የኔ ብጤም ይበላል ለምኖም ቢሆን፣ እሱንማ ሌላውም ሰው ይበላል። መማር ማለት 360 ዲግሪ ከአድማስ ባሻገር ህዝብን ሀገርን መቃኘት፣ ማየት፣ አቅጣጫ ማሳየት፣ መምራት፣ ግብአት መስጠት፣ እውቀት መስጠት ነው። ይህን ዝምታቸውን ሰብረው ከሚያልቀው ህዝባቸው ጋር መቆም፣ ከምትፈርሰው ወይም ደግሞ ሊያፈርሷት ከተነሱት ሀገራቸው ጋር አብረው መቆም፣ ያኔ ነው ምሁርነቱም በሀገር ነው የሚሆነው። የሃይማኖት መሪው ከጥቅም ከተሰጡት ተልእኮ ውጭ ሆነው አድርባይነትን ለምደው እንደ መንግስት ባለስልጣኑ እንዲሁ በሙስናና በኮራፕሽን ውስጥ ተዘፍቀው የእርስ በርስ መበላላት መጠላለፋቸውን ትተው እነሱም የሚከተላቸውን ህዝብ ማዳን፣ ሊሰብኩባት ሊያስተምሩባት የፈለጓትን ሀገር ማዳን ግዴታቸው። እዚያ ውስጥ ገብቶ መስራት መቻል አለባቸው። የእነሱ አስተዋጽኦ ደግሞ ከማንኛችንም ይበልጣል። ለምን? የእምነት ጉዳይ ሲሆን የእምነት መሪው ያለውን ይቀበላል። መሪው ያለውን ይቀበላል። የሃይማኖት አባቱ ያለውን ይቀበላል። በዚያ መልኩ መሰለፍ መቻል አለባቸው። ሌላው ወጣቶቹና ሴቶቹ ከስሜት መንጎድ መመለስ አለባቸው። ስሜት የብረት ድስት ውሃ አይነት ነገር ነው። የብረት ድስት ውሃ በብረት ድስት እሳት ላይ ብትጥድ ሲፍለቀለቅ ደስ ይላል። ሲወጣ ግን ትንሽ ቆየክ ካረከው ያው ውሃ ነው የሚሆነው። ከዚያ ስሜታቸው በጊዜያዊነት ከሚያስደነግጣቸው፣ በጊዜያዊነት ከሚያሸፈታቸው፣ በጊዜያዊነት ስሜታቸውን ከሚኮረኩራቸው ነገር መለስ ብለው ነገ የእነሱ ሀገር ነች እና ይች ሀገር እነሱ ናቸው እና የሚኖሩባት ያቺ ሀገራቸው ነገ ልደርስበት የምችልበትን ነገር አስበውና አልመው መስራት መቻል አለባቸው እንጂ ዛሬ አንድ በስሜት ያበደ ወይም ደግሞ የዚህ ሀገር ትልቅነት የማይገባው በክፋት የተሞላ ሰው እንደፈለገ ሲነዳቸው መነዳት ያለባቸው እነሱ አይምሮ አላቸው። ባለትልቅ መቀበል የለባቸውም። የጥላቻና ያሳተቸው በጭራሽ። እነሱ ባለትልቅ አይምሮ ናቸው። አንደኛ ዘመን ፈቅዶላቸዋል ሊመራመሩ፣ ሊማሩ፣ ሊያስቡ፣ ሊያሰላስሉ የሚችሉበት ዘመን የፈቀደላቸው በብርሃን ዘመን ላይ ነው ያሉት። ይህንን የብርሃን ዘመን ተጠቅመው ሀገራቸውን ብርሃን ማድረግ ነው እንጂ ግለሰብ ግለሰብ ነው። ቢቆይ 40 ዓመት ነው
ቢቆይ 5 አመት ነው። ከዚህ የዘለለ ነገር የለም። አገራችንና ህዝባችን ግን ከዚያ በላይ ገና ለሻመት ለብዙ ሻመት ይኖራሉ። እሱን ነው ማሰብ ያለባቸው እንጂ በግዚያዊ ነገር ተነስተው በሚያልፈው ጥፋት ውስጥ ከመግባት በማያልፈው የመልካም ነገር ላይ መሳተፉ ዘራቂ ሆነ ሀገር እንደሀገር ስለተለየ ይችላል። ዛሬ ስሜት ነው ይሄ ሁሉ የተነሳው ነገር። አሁን ያለው ነገር ሁሉ ይበርዳል፣ ወደ ነበረበት ይመለሳል። ምንም ተረተረ የለም። ሁሉም ወደዚያ ወደ ነበረበት ሂደት መምጣቱ አይቀርም። ይሄ የሚያልፍ ጊዜ ግን የማያልፍ ጠባሳ እንዳያስቀምጥብን መጠንቀቅ ያስፈልጋል። ሌሎች ላይ ያለው ምን ነው የሀገር መፍረስ ሁኔታ ሀገራችን እንዳይገጥማት መልሰን እንጠግናት፣ እንነጋገር፣ እንወያይ፣ ወደ ነበረበት እንመልሰው። ወደ ነበረበት እንመልስን እነዚህ አንዳንድ ጽንፈኞች ምልክ አህዳዊ ስርዓት ለማምጣት እንዲህ ነው ይሉናል። በመጀመሪያ ደረጃ ወጭ ለማብቻ የማይ ተሳሳማለ ጨለማ ነው። አዎ ምንድነው ይው ያልገባቸው ነገር ምን መሰለ? ሊበራል ወይም ደግሞ ፌደራሊዝም ለዲሞክራሲያዊ ስርዓት ግንባታ ቅርብ ነው። ምንም ጥርጥር የለውም። እንደኛ ሀገር ላሉ በደህንነት ውስጥ በዲሞክራሲ እጦት ውስጥ ላሉ ሀገራት ደግሞ ሊበራል ዲሞክራሲ ፌደራል ዲሞክራሲው ፌደራሊዝሙ መዋቅሩ ይጠቅመናል። ብዙ ቋንቋ ብዙ ህዝብ ባለበት ሀገር ውስጥ ይጠቅማል። ነገር ግን ያ ማለት ፍጹም ሆኖ ሁሉን ነገር ያረጋል ማለት አይደለም። አህዳዊ ስርዓት ደግሞ አሁን ስታይ ሁሉም ፖለቲከኞች ብትል ፓርቲዎች ብትል ሁሉም የሚመኙት ፕሮግራማቸው ላይ ያሰፈሩት ፌደራል ዲሞክራሲ ነው። ፌደራል ነገር ግን እነዚያ ክፉ ሰዎች ደርግን በማሰብ ወይም ደግሞ ወደኋላ ሄደው የሆነ ነገር በመጎርጎር ምን ይላሉ? አህዳዊ ስርዓት ሊያመጡብን ነው ይላሉ። አህዳዊ ስርዓት እኮ ስርዓት ነው። የተራው ፖለቲካ ፕሮፓጋንዳ ነው። እንደ ስርዓት ስርዓት ነው። ጎጂ አይደለም፣ ስርዓት ነው። በአህዳዊ ስርዓት ውስጥ እኮ መልካም የሆነ የዲሞክራሲን ያቀነቀኑ ሀገራት አሉ። እንደነ እንግሊዝ አይነት አህዳዊ ስርዓት ነው የሚመሩት። ግን ዲሞክራሲያቸው በጣም የጠነከረ ነው፣ ለዓለም ምሳሌ የሚሆን ነው። ስለዚህ አያያዙ ፌደራሊዝም ላይ ትንሽ ሀገሮች ናቸው። አሁን እኮ ፌደራሊዝም የሚከተሉት ሀገር 27 25 26 ሀገራት ቢሆኑ ነው። የኛ ግን ከነዚያ ሁሉ ወርዶ በዘር ፌደራሊዝም ላይ በቋንቋ ፌደራሊዝም ላይ ተመሰረተ ነው የኛ። ለነ የኛ ደግሞ ተሞክሮ ከነማ እየወሰድን ነው፣ ከነ ሌሴቶ፣ ከነ ደቡብ ሱዳን፣ የነ ዩጎዝላቪያ እንዲህ አይነት ሀገሮች ናቸው የፈረሱ። ግማሾቹ የፈረሱ፣ አንዳንዶቹ ደግሞ መቆም ያቃታቸው። ያቺ ትልቅ ሀገር ይህን ያረጉላና አህዳዊ ስርዓት ስለ ኢትዮጵያ ስትወራ አህዳዊ ስርዓት ይሏል። አህዳዊ ስርዓት መጥፎ አይደለም፣ መጥፎ የሚያደርገው አሰራሩ ነው። ስለዚህ ጨዋታው ሌላ ነው። ጨዋታው አህዳዊ ስርዓት የሚለውን አስተሳሰብ ከማምጣት በስተጀርባ ሌላ ነገር ስለሚያንሱ ነው። አሁን ይህንን የአህዳዊ ስርዓት አቀንቃኞች ምንድን ነው በህዝብ ዘንድ አንደኛ ቅቡልነታቸው አናሳ ስለሆነ፣ ሁለተኛ ያላቸው ማጆሪቲያቸው ትንሽ ስለሆኑ፣ በተለይ ህዋትን ስትወስድ ብዙ ጊዜ አህዳዊ የሚለው አይፈልጉም። ለምን? ስልጣኑን አያገኙማ። አየው እስከዛሬ በብዙ ህዝብ ላይ ስልጣናቸውን አደላድለው ኖረዋል። አሁን ወደዚያ ቢመጣ ውድድር አህዳዊ ስርዓት ውስጥ ገብተን ውድድር ቢደረግ እነሱ የሚኖራቸው ስንት መቀመጫ ነው የሚኖራቸው? መልካም መጨረሻ የኢትዮጵያ ህዝብ ባጭሩ ምን ያደርግ? እንዲያው ለጥቅል አንድነቱን በማችነቱን በማስከበር ረገድ እንዲያው እነዚህ በጣም የወደቀና የቆየ ያረጀ አስተሳሰቦችን የሚያራምዱ አካላትን ቦታቸውን ረፉ ለማለት በተለይ አብሮ እንዳትኖር የሚያደርግ የሚበትኑ አስተሳሰብ ያላቸውን አካላት ባሉበት እንዲቆሙ በማድረግ ባለመከተል ምንድን ነው መደረግ ያለው? እንግዲህ ምንድን ነው እኔ ለኢትዮጵያ ህዝብ የሚለው ማንም ሰው በዚች ሀገር የሚኖር ኢትዮጵያዊ ኢትዮጵያ ሀገሬ ነች ብሎ የሚያስብ ሰው ሁሉ ዝም ብለን ስናየው ነገሮች እየመሸ ሲሄድ መልካም የሆኑ ይመስለዋል። ብዙ የተጋረጡብን አደጋዎች አሉ። የሁላችን ርብርብ ካለ ኢትዮጵያውያን በደንብ ከተረባረቡበት ይህንን ነገር ተሻግረነው ልንሄድ የምንችል አቅም መፍጠር እንችላለን። ባያገባኝም ስሜት ወይም ደግሞ መልካም ፎቅና መልካም በር ያለው ቤት ውስጥ ስለኖር ወይም ደግሞ ብዙ ገንዘብና ብዙ ነገር ስላለን ብዙ ቀስ ስላለን ብዙ ምርምርና ብዙ ነገር አርገናል ብለን በማሰብ
ይሄ ከሌለ ይሄ ከሌለ በሚል ስሜት አው ስሜት በዝምታ ባድርባይነት በፍርሃት ጭምር የዚህችን ሀገር ሁኔታ ባያገባኝ ምነት ዝምታ መመልከት አይገባንም። ተጠያቂም ያደርጋል ወይም ደግሞ ሌሎች ሀገር የደረሰው ነገር እኛም ጋር ሲመጣ ያኔ ያንን ወቀታችንን ያንን ገዘባችንን ያንን ማንነታችንን ምናስቀምጥንበት ነገር ስለሌለ ዛሬ ላይ ሆነን ደፍረን ትክክል ያልሆነውን ትክክል አልሆነም ትክክል የሆነውን ደግሞ እንዲቀጥል ያስደረግን ምክንያታዊ ትግል ጽንፈኞችን ዛሬ በስሜቱን እየቆረቆሩ የሚበላው ያጣን ወጣት እንደፈለጋቸው እንነዳለን ብለው የሚያስቡትን ትክክል አይደለም ይሐካየን የትም ሊያደርስ አይችልም አንተም አብረህ በዚሁ ጥፋት ውስጥ መጥፋት አይቀርም ብሎ ማስቆም ግድ ተባባሪ ባለመሆን ብቻ አይደለም መጋፈጥ ያስፈልጋል ትክክል አይደለም ብለህ ማጋፈጥ ያስፈልጋል እንጂ ዛሬ በዝምታ የተወሰነ ሰው ተከታይ ያለውና ያንን ተከታይ በመፍራት ወይም ደግሞ ያ ተከታይ እንዲህ አይነት ነገር ይጽፍብኛል እንዲልብኛል በሚል አስተሳሰብ ውስጣችን ያለውን ያመቀነውን ያየነውን ነገር በዝምታ ይዘነው እንሄድ ለማንም የማይጠቅም ይሆናልና ይሄ ቢታሰብበት ቀድም እንዳልኩ የንግድ ማህበረሰብ ይሁን የሃይማኖት ተቋማት ይሁን ምሁራን ይሁን ወጣት ይሁን ፓርቲዎች ይሁን መንግስት ይሁን እነዚህ ሁሉ የዚህች ሀገር ባለድርሻዎች ናቸው ይሄን ሁሉ ክንውን ልናከናውን የምንችለው በዚህች ሀገር ላይ የትም ሀገር ሄደን ልናረጋጭ በዚህች ሀገር ላይ ይሄንን ስራ ልናስፈጽም ከፈለግን የሀገራችንን መኖር በጽኑ መመኘት መቻል አለብን በጽኑ ለዚህ ደግሞ መመኘትም መልካምነቷን መመኘት ለእንዲመጣ ሰላምነቱና ሀገሪቱ እንድትቀጥል ደግሞ የበኩላችንን አስተዋጽኦ ማድረግ ይሄንን ስናረግ ነው ሀገራችን ልትቀጥል የምትችለው ከዚህ በዘለለ አይናችን እያየ የሚሆን ነገር ሲሆን ያኔ እንደማንኛውም ሰው አስተዋጽኦ ሳናረግ ታሪክ ሳይኖረን ስራ ሳይኖረን ብዙ ሳይሞታል አይደል እናልፋለን ስለዚህ ከዚህ እንቆጠብ ወደዚያ እንሄድ ነው ምለው መልካም በጣም ነው ማመሰግነው እንግዲህ አቶ ማሙሸት አማራም ኢትዮጵያ የገጠሟት ፈተናዎችና የባለድርሻ አካላት ሚና በሚል ካቶ ማሙሸት አማረ የመላው ኢትዮጵያ አንድ ድርጅት መያድ ሊቀመንበር ጋር ነው ቆይታ ያደረኩት አድማጭ ተመልካቾቻችን የአማራ ሚዲያ ማዕከል ሲያቀርበው የቆየው ፕሮግራም እናንተ የተሻለ ቁም ነገር እንደሸመታችሁ እናስባለን ስለከታተላችሁን እጅግ በጣም እናመሰግናለን እግዚአብሔር ይስጥልኝ እናመሰግናለን እናመሰግናለን